ሰላም ዴት ቆያችሁኑ ዲያምባ ዲጂታል ተመልካቾቻችን ለሰኞ ጥቅምት 21 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን በደቡብ አፍሪካ ስለሚካሄደው የፌደራል መንግስቱና የህዋት የሰላም ንግግር ጉዳይ አዲስ ነገር እናገራችኋለን። ሌሎችን መረጃዎች ይኖሩናል። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸው ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ትላንት ይጠናቀቃል ተብሎ ሲጠበቅ የነበረው የደቡብ አፍሪካ የሰላም ንግግር ሳይቋጭ በመቅረቱ ለዛሬ ሰኞ መዛወሩ ተሰምቷል። በአፍሪካ ህብረት አዘጋጅነት በደቡብ አፍሪካ እየተካሄደ የሚገኘውና ትላንት እሁድ ጥቅምት 2015 ይጠናቀቃል ተብሎ ሲጠበቅ የነበረው የደቡብ አፍሪካ የፌዴራል መንግስትና የህዋት የሰላም ንግግር ሳይቋጭ በመቅረቱ ለዛሬ ሰኞ ማደሩን የደቡብ አፍሪካ መገናኛ ብዙሃን ዘግበዋል። እንደ ዘገባዎቹ ከሆነ በሁለቱ አካላት መካከል የሚደረግ የሰላም ንግግር መክፈቻውን ማክሰኞ ጥቅምት 15 2015 ቢያደርግም በይፋ የጀመረው በማግስቱ ረቡዕ ጥቅምት 16 ነበር። እስካሁን ድረስ ለሰላም ንግግሩ ዝርዝር ጉዳዮች ከየትኛውም አካል ባይወጣም ትላንት እሁድ እንደሚቋጭ ቀጠሮ ቢያዝለትም ሳይጠናቀቅ በመቅረቱ ነው ወደ ዛሬ ጥቅምት 21 ያደረው። ወደ ተከታዩ መረጃችን እንለፍ። የትግራይ ህዝብ ከመከላከያ ጋር የጀመረውን ትብብር እንዲያጠናክር ሲል መንግስት ጥሪ አቅርቧል። የትግራይ ህዝብ ከመከላከያ ጋር የጀመረውን ትብብር እንዲያጠናክር ሲል የፌዴራል መንግስቱ ጥሪ ያቀረበው ትላንት እሁድ ጥቅምት 22 2015 ነው። በኮሚኒኬሽን ጉዳዮች ጽህፈት ቤት በኩል በወጣው ጥሪ መንግስት የትግራይ ህዝብ ህወሓት ከጫነበት ቀንበር ነጻ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ እንደሚገኝ ገልጿል። የመከላከያ ሰራዊቱ መስዋዕትነት የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል ያለው የመንግስት መግለጫ የትግራይ ህዝብ አድርጎታል ላለው የመንከባከብ፣ ስንቅ የማቀበል፣ መረጃ የመስጠት፣ ቦታ የመምራትና አካባቢን መጠበቅ ምስጋና አቅርበዋል። መግለጫው አክሎም የትግራይ ህዝብ ከመከላከያ ሰራዊቱ ጋር አለው ያለው ቅንጅት ህወሓትን አስደንግጦታል ሲል ያትታል። በዚህም የተነሳ ህወሓት ምስለኔዎች ሊያስተዳድሩህ እየመጡ ነው እያለ ይገኛል ያለ ሲሆን የምስለኔ አስተዳደርን እንደገና የዘረጋው ህወሓት በመሆኑ የኢትዮጵያ ህዝብ ከህወሓት ጋር የታገለው የምስለኔ አስተዳደር እንዲቀር መሆኑን ይገልጻል። አያይዞም የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባውም ያለው መግለጫው በመሆኑም የትግራይ ህዝብ የምስለኔን ቲያትር በምስለኔነት ለኖረው ህወሓት ትቶ ከመከላከያ ሰራዊት ጋር እንዲተባበር ጥሪውን አቅርበዋል። የፌዴራል መንግስቱ ከዚህ ቀደም አላማጣ፣ ኮረምና አድዋን ጨምሮ ሌሎችንም የትግራይ ከተሞች ከህወሓት ማስለቀቁን ማሳወቁ አይዘነጋም። አሁንም ከትግራይ አልወጣንም፣ በትግራይ ክልል ባንኮች አገልግሎት ከመጀመራቸው በፊት ቅርንጫፎቻቸውን ኦዲት ማድረግ አለባቸው ተብሏል። ባንኮች የፌዴራል መንግስት በተቆጣጠራቸው የትግራይ ክልል ከተሞች ውስጥ አገልግሎት ከመጀመራቸው በፊት በክልሉ የሚገኙ ቅርንጫፎቻቸውን ኦዲት ማድረግ እንዳለባቸው የኢትዮጵያ ብሔራዊ ባንክ አስታውቋል። ከሰሜን ኢትዮጵያ ጦርነት መጀመር በኋላ ለወራት ቀጥሎ የነበረው የባንክ አገልግሎት የፌዴራል መንግስት ሰኔ 2013 ከትግራይ ክልል ከወጣ በኋላ ተቋርጦ ቆይቷል። ይሁንና ነሐሴ 2014 ጦርነቱ ዳግም አገርሽቶ የፌዴራል መንግስቱ ሽሬ፣ ኮረምና አላማጣ ከተሞችን መቆጣጠሩን ካሳወቀ በኋላ መሰረታዊ አገልግሎቶችን ለማስጀመር በዝግጅት ላይ መሆኑን አስታውቋል። ከእነዚህም መሰረታዊ አገልግሎቶች ውስጥ አንዱ የሆነውን የባንክ አገልግሎት የመጀመር ጉዳይ በአካባቢው ሰላም መረጋገጥና የባንኮቹ አገልግሎት ለመጀመር የሚያሳልፉት ውሳኔ ላይ እንደሚመሰረት የኢትዮጵያ ብሔራዊ ባንክ አስታውቋል። በባንኩ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ ስራ ሲጀመር ጦርነቱ ምን ያህል ውድመት አድርሷል፣ በቅርንጫፉ ላይ ምን አለን ምን የለንም የሚለውን ኦዲት ካደረጉ በኋላ ነው የሚጀምሩት ሲሉ ባንኮቹ ቀጥታ አገልግሎት ወደ መስጠት እንደማይገቡ አስረድተዋል። እንደ ምክትል ገዢው ገለጻ ብሔራዊ ባንክ ተቋማቱ በቶሎ ወደ ክልሉ በመግባት አገልግሎት እንዲሰጡ ፍላጎት ያለው ቢሆንም ተቋማቸው ስለሚገባበት የአደጋ ስጋት ውሳኔ የሚያሳልፉት ባንኮቹ ራሳቸው ናቸው። ባንኮቹ በአካባቢዎቹ ላይ ስራ ለመጀመር ያላቸው አቅም፣ የኦዲት ስራውን ለማከናወን ያላቸው ዝግጅት እንዲሁም የአካባቢዎቹ ደህንነት አገልግሎት የመጀመር ሁኔታን የሚወስኑ ጉዳዮች መሆናቸውንም ገልጸዋል። ባንኮቹ አገልግሎት የሚጀምሩት ከተሞቹ ነጻ በወጡ ቁጥር ከስር ነው ወይስ ክልሉ በሙሉ በፌዴራል መንግስት ቁጥጥር ስር ከሆነ በኋላ የሚለውም በባንኮቹ የሚወሰን እንደሆነ የሚናገሩት አቶ ሰለሞን ብሔራዊ ባንክ እዚህ ውስጥ አልቃ ባይገባ እንመርጣለን ብለዋል። ውድ ያምባ ዲጂታል ተመልካቾቻችን ለሰዓት የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ ያምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት
ቤት ነው።